ኢትዮሳትን ለሶደሬ ቲቪ እና ኢቢኤስ ሲኒማ ምናምን አሳየኝ ላላችሁ ልጆች እንግዲህ ያው ትምህርቱን ይዤ መጥቻለሁኝ አብራችሁኝ ቆዩ እላለሁ። እና ምንድነው የምናደርገው መጀመሪያ የሚያስፈልጉ ማቴሪያሎች ያው ምንም አያስፈልግም። መፍቻ ያው ያላችሁ ልጆች መፍቻ አለ፣ ፋይንደር አለኝ፣ ሌላ ምንም እንትን የሚል ነገር የለም። ያው በናይል ሳት በነበረው ነው የምንሰራ አዙረን ማለት ነው አቅጣጫው። እሺ እንግዲህ ያው መጀመሪያ ምንድነው የምናደርገው ከሪሲቨሩ የሚመጣው ይሄ ገመድ አለ አይደል ነጩ፣ እሱን እንሰካለን። ከዛ ፋይንደራችን ጋር ያው እንሞላለን። እኔ የምጠቀማት ያው ትንሿን ሳተላይት ፋይንደር ነው እና ምን ላይ ያደርገዋለሁ 5 ጋር አደርገዋለሁ። ከዛ ይሄን ጨምርበታለሁ ማለት ነው። ከዚህ ከታያችኋለች እቺ ኤልኒቢ ዋጋ የሚወጣውን ክር ማለት ነው እዚህ ጋር አደርጋለሁ አስገባለሁ ማለት ነው። እዚህ ጋር ሳስገባ ያው የተወሰነ ይጨምርልኛል። ያው ከዛ በኋላ ምንድነው ማድረገው በፈለገው እንግዲህ እቺን ካስገባው በኋላ 5 ጋር አድርገን ተዋታለን። እዚች ጋር ማለት ነው ትታያለች ይመስለኛል። እስኪ እቺ ያው 5 ጋር ያው 6 ምናምን አገንተዋለን። ከዛ ስራችንን እንጀምራለን። እንግዲህ ያው መምጣቱም የምናረጋግጠው እዚህ ጋር 10 ጋር ይደርሳል። በቃ አሁን ናይል ሳት ላሳያችሁና ከዛ በኋላ አዙረን ኢትዮሳት እንሰራለን ማለት ነው። እሺ እንግዲህ ይሄው መጥቻለሁኝ። እዚህ ጋር እንትኖች አሉ። እነዚህ ዳይሬክሽን ለመፈለጊያ እነዚህ ናቸው ትልቆቹ ብለን ማለት ነው። ፀሐይ ሆኖ አይመችም እንግዲህ ያው ምንም ማድረግ አይቻልም። እነዚህ ብሎኖች ማለት ነው ዳይሬክሽን ለመፈለጊያ ይሄን ስናላላ ዳይሬክሽኑ ፍሪ ሆልዳና ማለት ነው እንደዚህ ማለት ነው። እና ይሄን እናላላለን ዳይሬክሽን ወደዚህ ፍሪ ሆልዳል። ይሄው መንቀሳቀስ ይችላል። ፍሪ ነው ይሆናል። አንድ የዳይሬክሽኑን ካገኘ እዚህ ጋር ደግሞ አፕ ኤንድ ዳውን ታችና ላዩን ከፍ ለማድረግ ይሄን ማላላት አለብን። እነዚህ ብሎኖች ማለት ነው እዚህ ጋር ያሉ ብሎኖችን ማለት ነው እዚህ ጋር ያሉ ብሎኖችን ማላላት አለብን። አሁን በቃ ፍሪ ሆኖልናል። ያው እንደፈለግን ማድረግ እንችላለን። ይሄው እዚህ ጋር ያው አሁን ስናመጣ ይሄው ትታያችኋለች። ይሄው ስናመጣ ናይል ሳት ሲመጣ ወደ እንፈልጋለን። ያው አንድ እጄ ስለያዝኩኝ ነው ትንሽ። ይሄው እዚህ ጋር መጥቶልናል። በቃ ይሄ አይታያችኋል። በቃ ይሄ ናይል ሳት ነው በዚች ፋይንደር ማለት ነው። አየሁ እዚህ ጋር ሲመጣልን በቃ መጀመሪያ እንዳል ዝቅ እናደርገውና ይሄው ፀሐይ ትንሽ ያስቸግራል ይመስለኛል። እዚህ ጋር ስናመጣ ይሄው ሲመጣ ይሄን ካመጣን በኋላ እንዳል ዝቅ አድርገን እንደፋዋለን። ይሄን እንትኑ ማለት ሳይሆን ዝቅ አድርገን እንደፋና ዳይሬክሽን እንዳይነቃነቅብን ይሄን እናስራለን። ይሄን ትልቁን ብለን ማለት የዳይሬክሽኑ ይሄን እናስራለን። ከዛ በኋላ ይሄን ካሰርን በኋላ ዳይሬክሽኑ አይዞርም ማለት ነው። ምንድነው የሚጠበቅብን በኋላ ዳይሬክሽኑን ደግሞ እንትን አፕ ኤንድ ዳውኑን ከፍ ካደረግን በኋላ እንሰራለን ማለት ነው። ይሄን ጨርሰናል። አይነቃነቅም እንግዲህ። ስለዚህ አሁን ባለበት ቦታ ከፍ ማድረግ ብቻ ነው የሚጠበቅብን። ይሄን ከሰራን በኋላ አንዳንዴ ፀሐይ ከፍ ስናደርግ አፕ ኤንድ ዳውን ይመጣልናል። በቃ እዚች ጋር ማሰር ነው። እኛውን ደግሞ እዚች ጋር ያለችው ብለን ማለት ነው እነዚህ ብሎኖች እንግዲህ ካሜራ ምንም ማድረግ አይቻልም። ያው ለለማጆች ነው እንጂ ነባሮች ታውቁታላችሁ። እና እዚህ ጋር ያለውን ብለን እናስራለን። ይሄው ፀሐይ ምንም ማድረግ አልችልም። እዚህ ጋር ያሉ ብሎኖችን እናስራለን ማለት ነው። ዳይሬክሽን ተስፋለን ማለት ነው። ከዛ ስናስር እንደዚህ ይመጣል። አሁን እንግዲህ ላሳያ። ይሄን ያው ለጀማሪዎች ስለሆናችሁ አዲስ አንድ ቪዲዮ ሰራላችኋለሁ ብዬ አስባለሁ። እና አሁን ለነባሮችና ለኢትዮሳትን አሳየን ላላችሁ ልጆች ሶዶሬ ቲቪ ምናምን ላላችሁ ልጆች እሱን ለማሳየት ነው። እንግዲህ ያው ለጀማሪዎች ይሄን ያልካሳያችሁ ኢትዮሳትን ወደ ዋናው ጉዳይ ልግባና ኢትዮሳትን ሶዶሬ ቲቪ ኢቢኤስ ሲኒማ ምናምን ያሉበት ቻናል እሱን አሳያለሁ ማለት ነው። ወደ እሱ እናዞራለን። ምንድነው የምናደርገው? እሺ እንግዲህ ያው ናይል ሳትን ቅድም አይተናል። አሁን ደግሞ የምናሳያችሁ የኢትዮሳት ነው እና አቅጣጫው ናይል ሳት ወደ
ወደዚህ ነው። አሁን ደግሞ ኢትዮሳት ደግሞ ያው ሙሉ ባይዞርም ወደዚህ ነው እንገለብጠዋለን። ናይል ሳት ወደዚህ ነው የነበረ ኢትዮሳት ደግሞ ወደዚህ ማለት ነው። ስለዚህ እዚህ ጋር እናደርጋለን። አንድ ነገር ልትይዙ በሚገባ ነገር እዚህ ቻናሉ ስንሰራ ኢትዮሳት ስንሰራ መቀየር ያለብን ነገር አለ። ምንድነው የምንቀይረው? እሱ እዚህ ጋር ይቀየር ነገር አለ። እሱን እንቀይራለን። እዚህ ጋር የግድ ካሜራማን ጋር ያሳይልኛል። አንዴ ወደዚህ ተጋብልልኝና እና እዚህ ጋር ኤልኒቪ ናይል ሳት ወደዚህ ነበር መዞር ያለበት። ናይል ሳት ላይ እንደዚህ ነው መዞር ያለበት። ኢትዮሳት ላይ ሲመጣ ግን ሁላችሁም ማስተዋወስ ያለባችሁ እዚህ ጋር ነው። እንዲህ አድርጋችሁ ብትሰሩ ታላችሁ። ስለዚህ ማድረግ ያለባችሁ ይሄን ወደ ታች ነው የሚደረግ እንደዚህ። ይሄ ኤልኒቪው ናይል ሳት ሲሆን በዚህ በጎን ነው የሚሆን። እዚህ ጋር 0 ጋርልሽ ቁጥሯ 0 ጋር ነው የምትሆነው። ኢትዮሳት ሲሆን ግን እንደዚህ ወደ ታች ይዘቀዘቃል። ገብታችኋል? እዚህ ጋር ይታያችኋል። አሁን ወደ ታች ሆኗል። በቃ በዚህ ዳይሬክሽን ነው እንፈልግ። እዚህ ጋር ያው ፋይንደሬ ጋለች። ፋይንደሬ አሁን 5 6 እየቆጠረች ነው። እንግዲህ ሲመጣ ያው አብረን የምናይ ይሆናል ኢትዮሳት ማለት ነው። እንግዲህ ያው እንደምታዩት ናይል ሳት ወደዚህ ነበረ። አሁን ደግሞ ኢትዮሳት ወደዚህ ዙሯል። እንግዲህ አሁን ሰርች እናደርጋለን እንፈልጋለን። መጀመሪያ ካሜራማን አሁን ስንት ላይ እንደሆነ ፋይንደሯን ያሳያል። ያው ፋይንደሯን ያው 5 ጋር ነች። አሁን እንግዲህ ስንፈልግ ያው እንጨምራ ወደ 9 ይሆናል። ያው እንግዲህ አሁን እዚህ ጋር ያው እንፈልጋለን። ያው እንደምታዩት ናይል ሳት የነበረው በፊት ወደ ነበረ እንዲህ ነው። በዛኛው ስትሬት ነው ቀጥ ያለው ናይል ሳት እንደዚህ ነው። ይሄ ብድግ ማለት አለበት፣ ከፍ ማለት አለበት። እንደ ቲቪ ቫርዲሽ ያው ብዙ አካባቢ ነው ቲቪ ቫርዲሽም እንደዚህ ከፍ ማለት አለበት፣ በዚህ ልክ ማለት ነው። ናይል ሳት ግን እንዴት ነው የነበረ? እንደዚህ ስትሬት ነው የነበረ። እንደዚህ ነው እንፈልግ። ይሄ ከፍ ማለት አለበት ማለት ነው። ስለዚህ አሁን እንፈልጋለን ያው ከፍ ማለት አለበት። ይሄ መጥቶልኛል። ይሄው ካሜራማን እዚህ ጋር ያሳየናል። መጥቶልኛል። ይሄ ባይስቲ ይሄው እዚህ ጋር መጥቶልኛል። አሁን እዚህ ጋር መጥቶልኛል። ያው እንደዚህ አደርጋለሁ። እዚህ ጋር ሲመጣልኝ ምን አደርጋለሁ? እዚህ ጋር ማሰራ ነው ማለት ነው የሚቀር። እንደምታዩት መጥቶልኛል። በቃ ካሜራማን እንግዲህ እዚህ ጋር ያሳየኛል። አሁን እናስራለን ማለት ነው። እዛ ሁሉ ያው እንግዲህ ጨርሰናል። አሁን እዚህ ጋር እናጠብቃለን። እዚህ ጋር ያለውን ነገር እዚህ ጋር እናጠብቃለን። ዳይሬክሽኑ ዝቅ እናደርጋለን ትንሽ። እዚህ ጋር አፕ ኤንድ ዳውን የሚለውን ዝቅና ከፍ ማድረጊያውን አጥተን ጨርሳለን ማለት ነው። ይኸው እዚህ ጋር አሁን ጨርሰናል። በቃ ካሜራማን እዚህ ጋር አሳያችሁ ጨርሰናል። ሁሉን ነገር ወደዚያ ዙረን ጨርሰናል። አሁን የምናደርገው ምንድነው? ሪሲቨራችን ላይ ሄደን የተሞላውን ፍሪኩዌንሲ ሰርች ማድረግ ብቻ ነው የሚጠበቅብን። አሁን ወደ ቤት ሄደን እናሳያችኋለን ማለት ነው። ቻናሉ